ውድ ቤተሰቦቼ ዛሬ እንግዲህ የጥቁር አዝሙድ ውሃ ነው የሰራሁላችሁ። በጣም ቆንጆ ነው። ከፊት ለፊት የተሰባበረ እንደዚህ የተሰባበረ የደከመ ጸጉር፣ የማያድግ ጸጉር በጣም በፍጥነት የማሳደግ ባህሪ ስላለው ተጠቀሙ። በጣም በጣም ቆንጆ ነው። ለውጥ በአጭር ጊዜ ታገኛላችሁ ማለት ነው። አላድግ ያለ ጸጉር ይሄንም ስፕሬ ብቻ በመርጨት ጸጉራችሁን ማሳደግ ትችላላችሁ ማለት ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ዋላችሁ? እንደምን አደራችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ እንደተለመደው ሼር፣ ላይክ፣ ኮመንታችሁ አይለኝ ይላለሁ። በጣም አመሰግናለሁ። ሰፖርት ለምታደርጉኝ ከጎኔ ለምትሆኑ ሁሉ አመሰግናለሁ እያልኩኝ ዛሬ በጣም ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ እንደምታውቁት ለራሴ መስራት ፈልጌ ነው። እዚህ ጋር ከፊት ለፊት ብዙ ጊዜ የአበሻ ፀጉር ስለሚሰባበር የኔ ራሱ ይላችሁ ተሰባብሯል። ውሃ በዝቶበት በጣም ቀን በቀን እየታጠብኩኝ፣ ቀን በቀን በምንታጠብበት ሰዓት ፀጉር ትንሽ የመሰባበር ባህሪ ይመጣበታል። ያንን ነገር ለመመለስ ብዬ ዛሬ የጥቁር አዝሙድ ስፕሬ ነው የምሰራው። የጥቁር አዝሙድ ስፕሬ እንደምታውቁት ከጥቁር አዝሙድ ቅባት በምንም ነገር የማይተናነስ በዓለም የተረጋገጠለት ፀጉርን በፍጥነት የሚያሳድግ ስለሆነ እሱን እጠቀማለሁ። አሰራሩ እንዴት እንደሆነ ያሳያችኋለሁ። በጣም በጣም ገራሚ ነው። በቃ ፀጉራችሁን ወዲያውኑ ነው ሙልት አድርጎ የሚያሳድግላችሁ። ኦኬ፣ የተሰባበረ ፀጉር፣ የሚነቃቀል ፀጉር በጭራሽ አታገኙም። ወደ ስራው እንሄዳለን። ከኔ ጋር ሆኖ ውድ ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ እዚህ ጋር ሩዝ አለኝ። ሩዝ ጨምርበታለሁ ማለት ነው። ሩዝ እንደምታውቁት ፀጉርን በጣም ያሳድጋል። ፀጉር እንዲበዛ፣ እንዳይነቃቀል፣ ወፍራም ፀጉርና የደከመ ፀጉር እና የማያድግ ፀጉር ብዙ ጊዜ ክርችፍ የሚሉትን ፀጉር በፍጥነት እንዲያድጉ ይረዳናል። በጣም ቆንጆ ነው ማለት ነው። እዚህ ጋር ጥቁር አዝሙድ አለኝ። ይታያችኋል መቼም። ጥቁር አዝሙድ በጣም ፀጉርን በማሳደግ ከፊት ለፊት ከግንባር የሸሸ የሚሰባበር በተለይ ሹሩባ ስትሰሩ ስትተኮሱ ተኩስ በምትተኮሱበት ሰዓት ከግንባራችሁ ስር በጣም የመሰባበር እና የማጠር ባህሪ ያለውን ፀጉር እንዲያድግ ይረዳናል ማለት ነው። የሚገርማችሁ ነገር ጥቁር አዝሙድ ውጤቱን ወዲያውኑ ነው የምታገኙት። አንድ ሳምንት ብቻ እንደዚህ እየረጫችሁ በተጠቀሙት ለብቻው ሰርታችሁ ማለት ነው ውሃው በጣም በጣም ፀጉራችሁ እጅግ ከድሮ እጥፉን አድጎ ታገኛላችሁ ማለት ነው። ይሄንን ቪዲዮ ስሰራ እርግጠኛ ሆኜ ነው፣ እኔ ለመጀመሪያ ጊዜ አይደለም መጠቀመውም የምሰራውም። ብዙ ጊዜ ድሮ የዛሬ ዓመት አካባቢ ራሱ በጣም እቀባው ነበረ በጋ ላይ በጣም ፀጉሬን በቃ ባልገመትኩት ጉዳይ ነው ያሳደገው። በጣም ቆንጆ ነው ማለት ነው። ስለዚህ ተጠቀሙ። እዚህ ጋር ደግሞ ቀረፋ እጨምርበታለሁ ማለት ነው። ቀረፋም እንደምታየው እንደምታውቁት ፀጉርን በጣም ያሳድጋል፣ ያበዛል። ጤነኛ ፀጉር፣ ፍርፍር የሌለው ፀጉር የደም ሰርኩሌሽናችን በትክክል እንዲሰራ ይረዳናል ማለት ነው። ስለዚህ አሁን ወደ ስራው እንሄዳለን ማለት ነው። እኔ የምመክራችሁ ነገር ቢሆን ሞክሩት። 100% ሪዛልት አለው፣ ውጤት ታገኛላችሁ። እዚህ ጋር ባዶ ብልቃጥ አለኝ። ማንኛውንም ብልቃጥ ተፐርዌር ምናምን ክዳን ያለው ነገር መጠቀም ትችላላችሁ፣ ምንም ችግር የለውም። እዚህ ጋር ሩዝ አለኝ። ሩዙን እጨምራለሁ ማለት ነው። ሁሉንም እጨምረዋለሁ ለራሴ ስለምፈልግ ነው። እኔ ዛሬ ሩዝ ቀላቅዬ መስራት ፈልጌ ነው እንጂ ለብቻው መስራት ይቻላል። በነገራችን ላይ በዚሁ አጋጣሚ ልንገራችሁ፣ ለብቻው መስራት ትችላላችሁ። እኔ ግን ከራይዝ ጋር ከሩዝ ውሃ ጋር ቀላቅዬ መስራት የፈለግኩበት ምክንያት ሁለቱም የተለያየ ጥቅም ስላላቸው ፀጉሬ በፍጥነት ውጤት ያገኛል ማለት ነው። ኦኬ፣ ለዛ ነው። በጣም ቆንጆ ነው፣ ሞክሩት። እዚህ ጋ ይሄንን እጨምራለሁ፣ የጥቁር አዝሙድ ማለት ነው። እዚህ ጋ ቀረፋ አለኝ። ኦኬ፣ መቀላቀል ቀላቅሉት። ኦኬ፣ እንዲዋሃድ ቀላቅሎት እዚህ ጋር ቀረፋ ጨምሬያለሁ። ቀረፋ ብዙ ማብዛት የለብኝም፣ ምክንያቱም ምንም አይነት ሽታ የለውም ሁሉም ነገር ማለት ነው። በጣም ቆንጆ ነው። ይበቃኛል ግማሹ። እዚህ ጋር ውሃ አሞቃችሁ ተጠቀሙ፣ የሞቀ ውሃ ተጠቀሙ እዚህ ጋር ማለት ነው። አታፍሉት፣
ለምን ማፍላት አንችልም ወይ ማንተክተክ አንችልም ወይ ልትሉ ትችላላችሁ። ኖ እንዳታንተከተኩት፣ መዘብዘብ ፈልገን ስለሆነ የራሱን ፓወርፉል የራሱን ቅባት ቶሎ ይተፋልናል። እንደዚህ ስንዘፈዝፈው ማለት ነው። በጣም ቆንጆ ነው። እዩት፣ ገና አሁን እየጨመርኩበት ከለሩ እንዴት እንደወጣ እያችሁ። የጥቁር አዝሙድ ውሃ በጣም ፓወርፉል ነው፣ በጣም አደገኛ ነው። በቃ ለመድኃኒት ለብዙ ነገር ተቀምሞ ይሰራል። ሳይነስ በሽታ ያለባቸው ሰዎች በተለይ የዚህን የጥቁር አዝሙድ ዘይት አፍንጫቸው ላይ ቢጠቀሙ ቢረጩና ቢጠቀሙ እድሜ ልካቸውን ሳይነስ በሽታ አይዛቸውም። በጣም ጠቃሚ ነው። ፀጉርን ደግሞ የተሰባበረ ከግንባር የሸሸ ፀጉር፣ የማያድግ ቁመት የሌለው ፀጉር፣ ሁሌ ዝም ብሎ በተሰሩ ቁጥር የሚሰባበር ፀጉር በፍጥነት ይመልሳል ማለት ነው። ኦኬ፣ አሁን ይሄንን ለአንድ ሰዓት ያህል ክድን አድርጌ አስቀምጠዋለሁ ማለት ነው። ኦኬ፣ ክድን አድርጌ ለአንድ ሰዓት አስቀምጠዋለሁ። ከአንድ ሰዓት በኋላ ተመልሼ ሲቀዘቅዝ እመጣለሁ ማለት ነው። ትኩስም ስለሆነ ያው አንድ ሰዓት መቆየት አለበት። ከአንድ ሰዓት በኋላ ተመልሼ እመጣለሁ ከኔ ጋር ሆኖ። ውድ ቤተሰቦቼ እንግዲህ መጥቻለሁ። ከአንድ ሰዓት በኋላ ተመልሼ መጥቻለሁ። ኦልሬዲ ቀዝቅዟል። በጣም ወፍራም ስፕሬ ነው የሆነልኝ። ይዩት፣ በጣም በጣም ቆንጆ ነው። አያችሁት? በእንደዚህ አይነት መልኩ እናንተም ሰርታችሁ ፀጉራችሁን መንከባከብ ትችላላችሁ። ቅባት መስራት ባይመቻችሁ ይሄንን በቀላል ሜትር ሰርታችሁ ፀጉራችሁን መጠቀም ትችላላችሁ። መንከባከብ የደከመ ፀጉር የሚረግብ ፀጉር እያንዳንዷን በቃ ፀጉራችሁ ላይ ያለውን ችግር በሙሉ ማስተካከል ትችላላችሁ ማለት ነው። በዚህ መልኩ እንጨምራለን። እዚህ ላይ በፕላስቲክ ያደረኩት እዚህ ላይ መገልበጥ ስለፈለኩ ነው። በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ በተመሳሳይ ሁኔታ ሃርማል ኦይል የሚባል ይሄንን ብዙ ጊዜ እጠቀመዋለሁ። በጣም እኔ ለውጥ በደቂቃ ውስጥ ማለት እችላለሁ፣ ለውጥ በጣም አገኝበታለሁ። ብዙ ጊዜ ፀጉሬ የግንባር ፀጉሬ የማይሰባበረው እነዚህን ፕሮዳክት ስለምጠቀም ነው። በጣም ቆንጆ ነው። ይሄንን ትንሽ ጠብ አረግበታለሁ። የፈለጋችሁትን ካስተር ኦይል ካላችሁ ካስተር ኦይል መጠቀም ትችላላችሁ። በቃ ያላችሁን ነገር ግዴታ ይሄንን አግኙ ማለት አይደለም። ያላችሁን ነገር ቅባት ጠብ አድርጉበት፣ ወዛማ እንዲሆን ነው የሚጠቅመው። ይህንን ትንሽ ጨመር አድርግበታለሁ ማለት ነው። በጣም ቆንጆ ነው። ይኸው በእንደዚህ አይነት መልኩ እንደውም ተርፎኛል፣ ብዙ ነው የሆነልኝ፣ እንደውም ተርፎኛል። በእንደዚህ አይነት መልኩ እናዘጋጀዋለን ማለት ነው። በጣም ቆንጆ ነው። በጣም ወፍራም ነው። ጥቁር አዝሙድ በጣም ይገርማል። በቃ ውጤቱን ወዲያው ነው የምታገኙት። ፀጉራችሁን ሹሩባ ከተሰራችሁ ውስጥ ውስጡን ተቀቡ። ተኩሱም ከሆነ ውስጥ ውስጡን ለቆዳውን ለመርጨት ሞክሩ። ውስጥ ውስጡ በጣም ቆንጆ ነው። ውስጥ ውስጡን ነው የምትቀቡት። አጠቃቀሙ ደግሞ ቀን ወይስ ማታ እንጠቀም ለሚለው ጥያቄ መቅረቡ ስለማይቀር በተመቻችሁ ሰዓት እናንተ እኔ አሁን ከስራ መጥቼ ነው በዚህ ሰዓት ይሄንን ቪዲዮ ልሰራ የቻልኩኝ ለፀጉሬም መስራት የቻልኩኝ። ማታ መጠቀም ትችላላችሁ። አትታጠቡት፣ ምንም ችግር የለውም። ፀጉራችሁም አይደርቅም፣ አይረግፍም፣ አይበጣጠስም። ምንም አይነት ነገር ጉዳት ስለማይደርስበት በተመቻችሁ ቀን በሶስት ቀንም ቢሆን በሁለት ቀንም ቢሆን እናንተ በፈለጋችሁ ሰዓት ተጠቀሙ። ግዴታ ታጠቡ አይደለም፣ በተመቻችሁ ሰዓት ፀጉራችሁን ተጠቅማችሁ እላው ላይ አሳድራችሁ መታጠብ ትችላላችሁ ማለት ነው። ከዚህ በተረፈ በቃ አሁን ወደ መቀባቱ እንሄዳለን። እኔ አሁን ማታ ነው እንግዲህ እቀባዋለሁ፣ እተኛበታለሁ፣ አልታጠብም ማለት ነው። በዛውም አሳድሬ ወደ ስራ ሄዳለሁ፣ ስመለስ ማታ እታጠባለሁ ማለት ነው። ምንም አይነት ሳይድ ኢፌክት የለውም። በዚህ ላይ ፀጉራችሁ በጣም ወዲያውኑ የመጠጣት ባህሪ አለው። አይቀመጥም ፀጉር ውስጥ ወዲያውኑ ወደ ስራው ነው የሚሄደው። በቃ ወዲያውኑ በቃ የቀላችሁን ቆዳ የፀጉራችሁን ቀዳዳ እያንዳንዱን ከፋፍቶ ነው የሚገባው። በቃ አትክልት ውሃ ካላጠጣችሁት ይጠወልጋል አይደል እንዴ? ፀጉራችንም እንደዛ ነው። ለዛ ነው ብዙ ጊዜ ፀጉራችን የሚደክመው የሚከረችፈው
እድገት የሌለው የሚሰባበረው ስለማንንከባከበው ነው። ኦኬ፣ ስለዚህ አሁን ወደ መቀባቱ እንሄዳለን። ከኔ ጋር ሁኑ ውድ ቤተሰቦቼ። እንግዲህ ይሄንን የጥቁር አዝሙድ ውሃ ነው የሰራሁት ወይንም ስፕሬ ነው የሰራሁት። በጣም ቆንጆ ነው። ከግንባር የሸሸ ጸጉር፣ የማያድግ ጸጉር፣ በጣም ጸጉራችንን በአጭር ጊዜ ውስጥ እንዲያድግና እንዲረዝም ይረዳናል ማለት ነው። ስለዚህ እናንተ ተጠቀሙ፣ ውስጥ ውስጡን ቀቡት። መታጠብም የለባችሁ፣ ማሳደር ይቻላል። ምንም አይነት ሳይድ ኢፌክት የለውም። ውስጥ ውስጡን እንደዚህ እየቀባችሁ ጸጉራችሁን ማሳጅ አድርጉት። ማሳጅ በጣም ወሳኝነት ነው፣ ወሳኝ አለው። ይኸው በእንደዚህ አይነት መልኩ ተቀቡ። እኔ ጸጉሬን እራሱ አላበጠርኩትም፣ አሁን አበጥረዋለሁ። ችግር የለውም። በጣም በጣም ቆንጆ ነው። ጸጉራችሁ እንዴት አባቱ እንደሚያድግ በተለይ ከዚህ ጋር የተሰባበረ ጸጉር በጭራሽ አይኖራችሁም። ጸጉራችሁ ያድጋል። በቃ የተሰባበረ ጸጉር አይኖረንም። የደከመ ጸጉር ይጠግናል፣ ይመልሳል። አልደጋግመውም። ኤኒዌይ እንዳለ ተናግሬያለሁ መጀመሪያ ላይ ማለት ነው። በእንደዚህ አይነት መልኩ በቃ ጸጉራችሁን ማሳደግ ነው፣ መንከባከብ ነው። እዛ ማሳጅ አድርጉት ውስጥ ውስጡን ማለት ነው። አያችሁ ቅባትነት አለው። ጥቁር አዝሙድ በጣም ፓወርፉል የሆነ ጸጉርን የሚያሳድግ ስለሆነ ውሃውም በጣም አድቫንቴጅ አለው። ውሃውም በጣም ጸጉርን ያሳድጋል። የእሱ ቅባትም ዘይትም ብትጠቀሙ በጣም በፍጥነት ውጤት ይሰጣል፣ በአጭር ጊዜ ውስጥ ማለት ነው። አንድ ሳምንት ደጋግማችሁ ብትጠቀሙ ጸጉራችሁ የሌለ አድጎ ተለውጦ ታገኙታላችሁ። ሁሌ ለምን አንድ ሳምንት ትያደሽ ትሉኛላችሁ። በአንድ ሳምንት ከተጠቀማችሁ እኔ እራሴ የተጠቀምኩትን ነው የምናገር፣ ለውጥ ያገኘሁበትን ነገር ነው የምናገር እንጂ ዝም ብዬ ፈጥሬ አይደለም። ስለዚህ ውድ ቤተሰቦቼ የዛሬ ቪዲዮ እንግዲህ ቀስ እያልኩ ቆሜ መስታወት ፊት እያካፈልኩ ቀባዋለሁ። ለእናንተ ለማሳየት ብዬ ነው። እንዳለ ጀርባዬ ላይ ድረስ ፈሷል። ተነስቼ እቀባዋለሁ ሙሉ በሙሉ። ለእናንተ ለማሳየት ብዬ ነው ቁጭ ብዬ የምቀባው ማለት ነው። እንግዲህ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ እርግጠኛ ነን ይሄንን ቪዲዮ እንደምትወዱት አልጠራጠርም። አዲስ የሆናችሁ ሰዎች ካላችሁ ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ መሆን ትችላላችሁ። የደውል ምልክቷን ተጫኗት፣ ኦል የምትለዋን ነኳት፣ ሁሌ ኖቲፊኬሽን ይደርሳችኋል ማለት ነው። በተረፈ በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩ እሰናበታችኋለሁ። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ ባይ